சொல்லிட்டு. ለካ ይሄንን ህይወት ተገልብጦ ሲያዩት ይሻላል። የተገለበጡት ለዚያ ይሆናል ሲያዩን የማይወዱን። በእርግጥ በእርግጥ እኛም የመገልበጥ አቅም ቀላል አይደለም። የተገለባበጠብን ኑሯችን ከአኗኗሪያችን፣ ሳቃችን ከለቅሷችን፣ ዘራችን ከስማችን ገለበጥ ያለብን ሰዎች ብንኖር እኛ ነን። ያልተገለባበጠብኝ ብቸኛው ነገሬ ቢኖር ስሜ ኒሻን ነው። የአሽሙር ስም እንደው አባቴ ሽልማት ብሎኝ እሱ በልጅነት ያሸለበብኝ፣ እናቴ እንኳን ኒሻን ሲሻን ምን በለው የሌለን ስትል ሰምቻ ታውቃለሁ። ግድ የላትም አለች ኒሻን። ሌላ ስም እስካወጣ ወይ እስኪያወጡብኝ ሰው የሚያቀኝ በዚህ ነው። ሰው የሚያቀኝ ነው ያልኩት፣ የሚያቀኝ ነው እንጂ የሚጠራኝ አላልኩም። ማንም በፍቅር ልብ ጠርቶኝ አያውቅም። ማንም እኔም በፍቅር አቤት የሚለውን ቃል ከተጠቀምኩ ይኸው ድፍን 10 ዓመቴ። ያ ምንም ሰው ምንም ነገር ባይማር ጊዜ መቁጠር አይቸግረውም አይደለ? እቆጥራለሁ። ለዛ ነው እነኛ ጎረቤቶቼ ጎረቤቶች አልኳ፣ ተጣራው ጎረቤቶች አልኩ። ወይ ይኸዋ ያዙኝ። ወረ በነገራችን ላይ ጎረቤቶቼ ይበሉኛል። ሰው ይበላኛል። እነኚህ ጎረቤቶቼ ነገረኛ ነሽ ይሉኛል። እኔ ደግሞ ችግርተኛ ነኝ እላችኋለሁ። ቆይ ችግርተኛ ነገረኛ ነው ልትሉኝ ይሆናል እኮ አይደለም? ቆይ ሰው ያለ ሰው የነበረው ሰው እንዴት ችግርተኛ ሊሆን ይችላል? ሰው ነበረኝ ያውም የወንዶች ወንድ። ሌላ ነገር ሳይሆን ወታደር ባልነበረኝ። አቤት አቤት አካሄድ፣ አቤት የኔ ሸበላ፣ አቤት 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 ግርማ ሞገሱ፣ ዋ ንግግሩስ ብትሉኝ። ኒሻን አንቺ ኒሻን ናይስኪ ይልና ብቻ ወንድ ባል ነበረኝ። ወንድ ስል ሰሞኑን የሆነ ወንድ ባል እየቀረ የሆነ ግብኛ ነገር ተጀምሯል አሉ በሬዲዮ ነው። ብቻ ወንድ ሲለ ተጀምሯል አሉ። ብቻ እኔ ወንድ ባል ነበረኝ፣ ወንድ ወታደር ባል ነበረኝ። ወታደር ባል ነበረኝ ስል እንደ ሞተ እርግጠኛ ሆናችሁ አይደለም? ምድረ እርግጠኛውላ የኑሪሙት ምንም አላውቅም። ምንም ብቻ ጠላት መጣ ሲሉት ያው ተነሳታ። አቤት የኔ ጀግና፣ አቤት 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 ይቺን ቤት ድብልቅልቋን አወጣት። ያው ልክ ከአባቶቹ እንደተማረው ዱብዱብ በይ እንደ በረዶ፣ በልጅነቱ በረሃ ለምዶ እጥፍጥፍ እንዳኩታል አተኳኮሶ አንጀት የሚያርስ የእኔ ጀግና። ጠላት መጣ ሲሉት ኒሻን የሚለውን ቃል ሳይጨርስ ሄደ፣ ወጣ፣ ቀረ። በነገራችን ላይ ስሜ ኒሻን ነው።
ስሜ ከበደኝ። ለባሌ እርም ያልበቃው ጠላት መጣ ሲሉት ለአገሩ እንደወጣ ለቀረው ሰውዬ አንድ ትንሽ መቃብር ላሰራ አስቤ ነበር። ሬሳው የለም አሉኝ። ሬሳው የለም። ጀግናዬን አጣሁት። ኬት ላምጣው? የለም ሬሳው የለም አሉኝ። እናንተ ኬት አባቴ ጀግናዬን ኬት ላምጣው? ሬሳው የለም አሉኝ። የጉድ ሀገር! ጉደኛ የሆነች ሀገር ብትኖር አይ ብቻ ዝም ብሎ መኖሩ ራሱ ተስፋ ነው። መጠበቅ ኒሻን እነኛ ጎረቤቶቼ እነሱ ለድሩም ለምኑም ነገር ሲፈልጉኝ ለምን ሌላ ባል አታገቢ ይሉኛል። ሌላ ምን? ምድር ላይ ያለ ባል በሁለት ይከፈላል እላቸዋለሁ። የኔ ባልና የኔ ሌሎችም። እሱን የወደደኝ ያልናቀኝ፣ ትምህርቴን እንኳን እንድማር አስጨንቆ ነው ፊደል ያስቆጠረኝ። ያው ሰብለ ወንጌል ፊደል ያስቆጠራትን አፍቅራ አይደለ በዛ የቀለጠችው። ሌላ ምን ላግባ? መቼስ እግዚአብሔር ያመጣው ብሎ ሲጀምሩኝ እኔ እነሳለሁ። መቼስ የእሱን ፍርድ ሲሉኝ እንደፈረዱብኝ ይሰማኛል። ገና ለሀገሩ ብሎ ለመቼም ሲሉኝ ያደበላልቁብኛል። ሀገር ፈጣሪ ፍርድን ባሌ ከሌላ ነገር ጋር ያደበላልቁብኛል። እኔ ባሌ እነሱ የባሌ መጨረሻ ይፈልጋሉ። እንደሚጠሉት አቅ ነበረ ሲሄድ ሲርቅ ወዳጅ መስሎ ያዝኑለታል። ስለሚሞግታቸው የእናንተን ሐሰት አልከተልም ስለሚላቸው ይጠሉት ነበር። ግን አዘኑለት። አደበላለቁብኝ። ድሮስ የኛ ስራ ማደበላለቅ አይደለም? ሀቁን የሚጠይቁንን ሁሉ ጠያቂ አጥተው እስኪሞቱ ድረስ እንከረችማቸዋለን። የሚሞግቱንን ሞግገው እስኪጠፉ ድረስ እንቀጣለን። ህዝቡ ሲጠይቅ ሁሉም ፖለቲከኛ ሆነ እንላለን። ህዝቡ ደግሞ ጸጥ ሲል የማይጠይቅ ትልድ እንላለን። ሰዎች ተደበላለቀብን እኮ፣ ግራ ተጋባን፣ ተምታቱብን፣ አምታታን እኮ። እንዴ ቆይ ለማን ይግባኝ እንክሰስ? ለማን ይግባኝ እንጠይቅ? እንዴ አረ ገደረ አረ እንዴ አንዱ ነው አሉ። አንዱ የተደበላለቀበት ሰውዬ ጃንሆይ ፊት ይቀርባል አሉ። ለምን? ለፍርድ። ከዛ ብዙም ጊዜ ሳይፈጅ ንጉሱ ፈረዱ። ተከሳሽ የምን ቢል ጥሩ ነው ይግባኝ አለ። እንዴ ለማን ነው ይግባኝ ብለው ሲጠይቁት ለበላይ አካል። እሰይ ከንጉሱ ውጭ የምን የበላይ አካል ነው ሲሉት ለመድኃኔዓለም። ከዛም በኋላ ነው ንጉሶዬ ቀበል አረጉና ይህንም ፈራጅነት የተቀባ ነው ከማን ሆነና ብሎ አደበላለቁበታ። የዚህ ሁሉ ችግር ምንጭ ምን እንደሆነ አልገባም። አሁን መደበላለቅ ይልባል። ስለ መደበላለቅ አንድ ሀገር በቀል የሆነች ቅኔ ያለችኝ፣ የገደለው ባልሽ የሞተው ወንድምሽ ሀዘንሽ ቅጣጣ ከቤትሽ አልወጣ። ከዚህ በላይ መደበላለቅ አለ?
በሁለት ስሜት ማል መቸንከር የገደለው ባልሽ የሞተው ወንድምሽ ጥያቄ ቋንቺን ማን ልበልሽ? የዚህ ሴት የመሰበር ምንጩ የመግደል የመገዳደል እንዴ ኑሯችን የፈጠረው ይሄ የፈጠረው ችግራችን አይደለም አይደለም ነው የስልጣን የፖለቲካ ብሽሽቃችን አይደለም። አንድ ከንቱ ነገጣሚ እንዲህ ሲል ሰምቼው አውቃለሁ። የሆነ ጊዜ ላይ እንዲህ ሲል ሰምቼው አውቃለሁ። ፖለቲካ ግዚኦ፣ ፖለቲካ ተአብዮ፣ ፖለቲካ ፊደል፣ ፖለቲካ በደል፣ የዘመን ጩኸት፣ የዘመን ኤሎሄ፣ ፖለቲካ ፍዳ፣ የመከራ ድርድር፣ የራስ ሰማይ መስራት ማጥፋት የሰው ምድር እንደ አንዳንዴ እኔ ዝም ብዬ ሳይሆን በነገራችን ላይ የሀገሬ ፖለቲካ ጭቃቃን እቃቃን ቁጭ የውሸት ትጠራራለህ፣ የውሸት ባልና ሚስት ትሆናለህ፣ የውሸት ቀለበት ታስራለህ፣ የውሸት ሪባን ትቆርጣለህ። ከዛ ሲበይ እቃቃው ፖለቲካው ማለት ትዳሩ ይፈርሳል። እኔም ብለው የዚህ ሀገር ፖለቲከኞች የዚህ ሀገር ፖለቲካ ሰዎቹ ፖለቲከኞቹ የሚታገሉት ለሰው ነው ወይስ ከሰው ጋር ነው? በነገራችን ላይ ስሜ ኒሻን ነው። ሰሞኑን አንድ ዜና ይወጣ አላሉ የዜና ሀገር ብቻ ለወታደር ቤተሰቦች የሚደረግ አንድ እርዳታ አለ ምናምን ብለው ልባችንን አቆሙት። ያው መቼም ድሃ አይደለም እ የወታደር ሚስት ግን ድሃ፣ ለሀገር የተዋደቀ ወንድ ሚስት ግን ድሃ። ብቻ አሁን አሁን እርዳታ ቢቀር ዜናው አይቀር። ድሃ የሚኖረው በዜና ነው። ምሳ ሳይኖራት የምሳ ሰዓት ያላት ሀገር ድሮስ ከዜና ውጭ ምን ያቆማታል? መጠበቅ ተስፋ ተስፋ ስል አንዴ ከባሌ ጋ የቴድሮስን ተውኔት ሳይ ተስፋ ባጣ ምድረ በዳ ሲል ገና ማዘን ጀመርኩ። ባሌ ጎበዛር አቀፈኛ፣ ተስፋ ሆነኛ። ተስፋ ባጣ ምድረ በዳ አንድ እውነት ይሆናል ዕዳ። አቤት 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 እናንተ እመብርሃን ፍቃዱ ተክለ ማርያም አይተውን። ከተወን ያሰክራል፣ እውነት ከተወን ያሰክራል። በስመ አብ በቃ ይተውን። እኔ ምን ልሁን? በስመ አብ የአሁኖቹ ሰክረው ነው መሰለኝ ህዝብ ላይ የሚጫወቱት። አሉ አሉ ነው ብቻ ስሜ ኒሻን ነው። ኧረ ኧረ ስም ስል አንድ ድሩ ስሙን ሊያጸድቅ ነውና ታስፈልጊዋለሽ አሉ። ለምን ብላቸው ድምፅሽ ያስፈልገናል አሉ። የማይሰሙትን ድምፅ ፈለጉት ለማጽደቅ። አልመጣም አልኩ። ደግሞ ከእነሱ ጋር ልንቧቸር እንዴ? አቃቸው አንዴ ነው አሉ አሉ ነው አሉ ነው። አንዴ አንዱ ስብስብ ድንገት ብድግንና ከሌሎቹ ስብስቦች ጋር የምጠራበትን ስሜን ቀይሬ ሌላ አዲስ ስም እፈልጋለሁ ይላል። ከዛ ከሁሉም ወገን አሉት እኔ ፖለቲካ አላወራሁም እሺ
ፖለቲካ አላወራሁም እኔ። ብቻ ከሁሉም ወገን ያሉ ሽማግሌዎች ይሰበሰቡና ቢያወያዩ ቢዘክሩ ቢለምኑ ያው ነገሩን ለማስፋት ነው ብቻ ቢጨቃጨቁ ብለናል ብለናል አሉ። በቃ ስምን ቀይራለን አሉ። ጥሩ እንግዲያውስ ግለባኑ ለምንድን ነው የቀድሞ ስማችሁን በአዲስ ስም መቀየር የፈለጋችሁት ብለው ሲጠይቋቸው አይ የቀድሞ ስማችን አንዳንዴ ወደ ስህተት ወደ መጥፎ ቃል ይጠጋልና ለዛ ነው ይሏቸዋል። ድንገት በዚህ መሃል ማስተዋል ከተሳናቸው ጭንቅላቶች ውስጥ መሃል አንድ እድሜ የጠገበ መዳፍ ቀጥ ብሎ ይታያል። ከሁሉም ወገን ያሉት እኚህ ሽማግሌ ብድግ ይሉና የመላው ሀገሪቷን ቀልብ የሚበረብር ጥያቄ አፈነዷ። ጥሩ ብላችኋል፣ ታዲያ ግን የምንቀይረው ስማችንን ነው ወይስ ብልግናችንን? ሰበሰቡ ሁሉ ጸጥ ጸጥ። መልስ ኬት ይምጣ? ጸጥ መጣ። ጭጭ ጭጭ። ለፎርጅር ጥያቄ ኦርጅናል መልስ ማለት ይሄ አይደለም? አይደለም። ስማችንና ግብራችን የተምታታብን። በነገራችን ላይ ገልበጥ ስናደርገው እዚህ ሀገር ጦርነትን የሚያስጀምሩ በኦርጅናል ስም ፎርጅር ትርጉም እየሰጡ እኮ የሚጠይቅ የለማ የለም። በስምና በፎርጅር ትርጉም መሀል ነው ያለ ነው። ልክ እንደኔና እንደ ስሜ እንዲና እንዲህ ባሌ ወጥቶ የቀረላት ሀገር የቷ ናት የሚሉ እልፍ የወታደር ሚስቶች አሉ፣ እልፍ እናቶች አሉ፣ እልፍ ልጆች አሉ። እሺ በስማቸውና በትርጉማቸው መሀል የቀሩ የኔን ተውት። የኔ ኒሻን ብሎኝ በስም ብቻ የቀረው የህይወት አሽሙረኛ ነኝ። የኔ ቆይ እኔ የምለው ስም ይከብዳል? በነገራችን ላይ ስሜ ኒሻን ነው። እሺ